እግዚአብሔርን ስትፈልጉት ይባርካችኋል። እግዚአብሔርን ስትፈልጉት እናንተ ካሰባችሁት በላይ እጥፍ በረከት ወደ ቤታችሁ ይገባላችኋል። ጸሎት ይቀይራል። ጸሎት ማይቀይረው የለም። ምን አይነት እናት አባት፣ ምን አይነት ሰዎች መሆን አለብን? ምናልባት በተለይም ደግሞ ልጅ አታችሁ ልጅ ስጠን እያላችሁ ለምትለምኑ፣ አዎ ሳራ ተሸለመች ይላል። ለምን ተሸለመች ይልና ቅዱስ ጴጥሮስ ባሏን ጌታዬ ብላ ታከብረው ነበር ይላል። የምትወልጂው ወንድ ልጅ፣ አዎ ጽድቁ ከምድር እስከ ሰማይ ይደርሳል። አንድ ነገር ማወቅ ይገባናል። ቅዱሳንን የሚወልዱ እንደምን ያሉ ሴቶች ናቸው? እንደምን ያሉ አባቶች ናቸው? ቅዱሳንን ለመውለድ እንድትበቁ ዛሬም የእግዚአብሔር ምሕረት ቸርነት አላለቀም። ከባሎቻችሁ ጋር ሆናችሁ፣ ከልጆቻችሁ ጋር ሆናችሁ ጻድቃን መሆን ይቻላል። ደስ ይበላል። በምድርም አምስት መቅሰፍቶችን እንዲያድን ቃል ኪዳን ተቀብለዋል። መልካም ጎረቤት ስለሆነች የአቡነ ሐራ ድንግልን እምነት ጸበል እስቲንካ ቀባው አለቻቸውና ተቀቡ። ከዛ ጫማ እግራቸው ላይ ፈነዳ። ከዛ የዘንጋዳ ውሃ የሚመስል ወደ ታይ ሲወርድ አዩ። ከዛ ያበጠው ጎደለ። ከዛ መጨረሻ ላይ እንዲያው እረፍትም አገኘው፣ ጥሩ ስሜት ይሰማኛል አሉ ለጻድቁ ለአቡነ ሐራ ድንግል። ዛሬ ግን እንደ ሰው ከሰው ጋር እኩል መቆም ጀምራል። እግዚአብሔር ይመስገን። ጻድቁ ክብር ምስጋና ይግባቸው። እልል ብላችሁ አመስግኑን። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። የዛሬውን ትምህርት የሚያስተምሩን ክቡር አባታችን ሊቀ ትጉሃን ናቸው። አባታችን በቅን አንደበታቸው ቃሉን ያስተምሩናል። ለአባታችን ተናጋሪ አንደበትን ለሁላችንም ሰሚ ጆሮ አስተዋይ አእምሮ ያድለን። እግዚአብሔር ቸርነት ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የተወደዳችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በአባታችን በጻድቁ በአቡነ ሐብተ ማርያም ምልጃና ጸሎት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስቲ አመስግኑ። በመወለዱ ብዙዎች ደስ ይላቸዋል። እንኳን ደስ አላችሁ። ክብር ለመድኃኔዓለም። ይህንን ኃይለ ቃል የምናገኘው የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ እናገኘዋለን። ቃሉ ለመጥምቀ መለኮት ቅዱስ ዮሐንስ የተነገረ ቢሆንም ግን ሁሉንም ጻድቃን ሰማዕታት ይወክላል። በእግዚአብሔር ፊት ታላቅ ናቸው። ክብር ለእግዚአብሔር ይሁን። እግዚአብሔርን ስታከብሩት ከፍ ያደርጋችኋል። ራሳችሁን ዝቅ ስታደርጉ እግዚአብሔር ከፍ ያደርጋችኋል። እግዚአብሔርን ስትፈልጉት ይፈልጋችኋል። እግዚአብሔርን ስትፈልጉት ይባርካችኋል። እግዚአብሔርን ስትፈልጉት እናንተ ካሰባችሁት በላይ እጥፍ በረከት ወደ ቤታችሁ ይገባላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቅዱሱ አባታችን አቡነ ሐብተ ማርያም በመወለዱ ደስ ብሎናል። ደስ ይበላችሁ። ክብር ለመድኃኔዓለም። በመወለዱ ደስ ብሎናል። እግዚአብሔር የተመሰገነ ይሁን። ስለዚህ
አንድ ነገር ማወቅ ይገባናል። ቅዱሳንን የሚወልዱ እንደምን ያሉ ሴቶች ናቸው? እንደምን ያሉ አባቶች ናቸው? ቅዱሳንን ለመውለድ እንድትበቁ ዛሬም የእግዚአብሔር ምሕረት ቸርነት አላለቀም። ዓለም እስኪፈጸም ዓለም እስኪያልፍ ድረስ እነሆ ቅዱሳን ይወለዳሉ። ደስ ይበላችሁ። ክብር ለመድኃኔዓለም። ሁልጊዜም እነሆ ማንኛችሁ ላይ እጣው እንደሚያርፍ ግን አታውቁትም። ምን አይነት እናት አባት፣ ምን አይነት ሰዎች መሆን አለብን? ምናልባት በተለይም ደግሞ ልጅ አታችሁ ሊስጠን እያላችሁ ለምትለምኑ የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ያለውን ኃይለ ቃል በደንብ ማንበብ ያስፈልጋችኋል። ሁለቱም በጌታ ትእዛዝና ሕግጋት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይለናል። ከሚስቶቻችሁ ጋር ሆናችሁ፣ ከባሎቻችሁ ጋር ሆናችሁ፣ ከልጆቻችሁ ጋር ሆናችሁ ጻድቃን መሆን ይቻላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የተቀመጠውን ነገር ግን ይሁ። አዎ፣ ሁለቱም በጌታ ትእዛዝ ሕግጋቱን ይጠብቁ ነበር። ቅዱስ ጴጥሮስ እንደነገረን እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እግዚአብሔር ይሸልማል፣ እግዚአብሔር ይባርካል፣ እግዚአብሔር ይቀድሳል። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ ይላል። ሁለቱም ያለ ነቀፋ ያለ ነውር። አዎ፣ ብዙ ዘማውያን ስላሉ፣ ብዙ ሌቦች ስላሉ፣ ብዙ ውሸተኞች ስላሉ፣ አዎ ከዚህ ሁሉ የራቁ ያለ ነቀፋ በእግዚአብሔር ፊት የሚሄዱ እግዚአብሔር ያከበራቸው ሁለቱም በእግዚአብሔር ፊት ጻድቅ ነበሩ። ደስ ይበላችሁ። ክብር ለመድኃኔዓለም። እግዚአብሔርን አመስግኑ። ሰው እንደዚህ አይነት ባልና ሚስት አላችሁ፣ ነገ ቅዱሳን ትወልዳላችሁ፣ ነገ ሊቀ ጳጳስ ትወልዳላችሁ። ዓለም እስኪያልፍ ቅዱሳን ይወለዳሉ። እግዚአብሔርን የምትፈሩ ካላችሁ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። አዎ ሳራ ተሸለመች ይላል። ለምን ተሸለመች ይልና ቅዱስ ጴጥሮስ ባሏን ጌታዬ ብላ ታከብረው ነበር ይላል። ወርቅና ብር አይደለም የተሸለመችው ይላል። እነሆ ሰማያዊ ክብር ተሸለመች ይላል። ክብር ለመድኃኔዓለም። የጴጥሮስን መልእክት አንብቡት፣ ምዕራፍ 3። መሸለም የፈለጋችሁ ሚስትህን አክብራት፣ ውደዳት። ባልሽን አክብሪው፣ ውደጂው። ሚስቱን የሚያከብር ባሏን የምታከብር እግዚአብሔርን የሚወዱ አስራት የሚያወጡ ሁለቱም ቤተ ክርስቲያን የሚስሙ ሁለቱ ኪዳን የሚያደርሱ ሁለቱ የሚያስቀድሱ ሁለቱ እንግዳ የሚቀበሉ ሁለቱ እግር የሚያጥቡ። አቤት መታደል! ቤታችሁ እንግዳ መቀበያ የሆነላችሁ፣ እንጀራችሁ ለድሃ የተቆረሰ፣ ሌማታችሁ የተከፈተ የሆነላችሁ እድለኞች ባልና ሚስት። ይህንን ሕግጋት እየፈራችሁ በእውነት ያከበራችሁ፣ አዎ ለጣዖት ያልሰገዳችሁ አምላኬ እግዚአብሔር ብቻ ነው ያላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። እሱ አምላኬ ብቻ እሱ ነው ያላችሁ። አዎ እናንተ ቅዱሳን ትወልዳላችሁ ወገኖች። የእናት አባት ሌላው ድርሻ ጸሎት ነው። ሲጨንቃችሁ ጸልዩ፣ ሲከብዳችሁ ጸልዩ፣ ፈተና ሲመጣባችሁ ጸልዩ። እንዲህ ይላል የእግዚአብሔር ቃል አንደኛ መጽሐፈ ሳሙኤል ምዕራፍ 2 ቁጥር 1 መካኒቱ ሴት ሐና ሰባት ወልዳለች። ደስ ይበላችሁ ይላል መጽሐፍ። አያ አንድ ልጅ አጣችው ያቺ ሐና። አዎ ብዙ ሰዎች እየሰደዋል፣ እንባዋን የምታፈሰው በብሉይ ኪዳን መካን ሴት ድንጋይ ትባላለች፣ መካን ሴት በቅሎ ትባላለች፣ ይቺ ያልወለደች መሲና እየተባለች ትሰደባለች። ብዙ ጊዜ እንባዋን እያፈሰሰች በብሉይ ኪዳን ቤተ መቅደስ አይገቡም፣ መሥዋዕት አያቀርቡም፣ መካኖች የተረገሙ ተብለው ይቆጠራሉ በብሉይ ኪዳን። በሐዲስ ኪዳን ግን ወለደችም አልወለደችም
ኢየሱስ ክርስቶስን የተቀበለች ሁሉ የተባረከች ሴት ናት። ክብር ለመድኃኔዓለም ይሁን። ያ የብሉይ ኪዳን እነሆ ግን ሐና ከባሏ ልጅ ትፈልግ ነበር። ብዙዎች መካኖች አላችሁ ዛሬ ልጅ የምትፈልጉ፣ ጠንቋ አይሰጣችሁ፣ ቃልቻ አይሰጣችሁ፣ አስማተኛና ደብተራ መተተኛ አይሰጣችሁ። ይህችን ሐናን እዩዋት። ልቤ በእግዚአብሔር ጸናል። ተንበረከከች፣ ቤተ መቅደስ ገባች። ዛሬ እግዚአብሔር ልጅ ሳይሰጠኝ ሳይባርከኝ አልነሳም አለች። ክብር ለመድኃኔዓለም ይሁን። ወገኔ ሳትባርከኝ አልነሳም። በጉልበቷ ተንበርክካ እነሆ ብዙ ዘበዘበችው፣ ብዙ ተናገረች። አምላኬ አምላኬ መካኒቱን ዝም አትበላት፣ እንባዋን ጩኸቷን ስማ እያለች ስትጮህ ኤሊ የሚባል ካህን ቁጭ ብሎ ያያት ነበር። በቤተ መቅደሱ እያያት ነበር። እሷ በተመስጦ ወደ ላይ ሄዳ ስለነበረ ከዛ በኋላስ ጠጋለና፣ አንቺ ሴት ስካርሽ የሚበርድልሽ መቼ ነው አላት። የኔ ጌታ እኔ ሰክሬ አይደለም የምጮኸው፣ እኔ የጨዋ ሚስት ነኝ አለች። ክብር ለመድኃኔዓለም ይሁን። አልሰከርኩም ግን እግዚአብሔር ልቤን መስጦታል አለች። በልቧ ተመስጣ ወደ እግዚአብሔር የሐና ቀንዷ ከፍ ከፍ አለ። ውርደትና ስድብ ከዛሬ ጀምሮ የለም አለች። ክብር ለመድኃኔዓለም። እዛው ተንበርክካ እነሆ ወንድ ልጅ ትወልጃለች፣ በራሱ ምላጭ አይዞርም፣ ነቢይ ነገሥታትን የሚቀባ ሳሙኤል የሚባል ወንድ ልጅ ትወልጃለች አላት። ክብር ለመድኃኔዓለም። ያቺ መካን ሴት እነሆ ወንድ ልጅ ታቀፈች። ደስ ይበላችሁ። ክብር ለመድኃኔዓለም። እናቶች አባቶች፣ አዎ ባሏ እንኳን ሲያጽናናት እንዲህ ይላት ነበር ይላል፣ እነሆ ከሰባት ልጅ እኔ እበልጥብሻለሁ፣ እኔ ወድሻለሁ እያለ ያጽናናት ነበር። በበለጠ ግን እግዚአብሔር መጣና ነገሥታቱን የሚቀባ ታላቁን ነቢይ ሳሙኤልን ሰጣት። ደስ ይበላቸው። ለእግዚአብሔር ብቁ የሆነው እግዚአብሔር ሳሙኤል ሳሙኤል ብሎ የተነጋገረው ከእግዚአብሔር ጋር ቃል ለቃል የተነጋገረውን ታላቁን ሳሙኤልን ወለደች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር እንዲህ ነው። አዝና አልቀረችም፣ አልቅሳ አልቀረችም፣ ወድቃ አልቀረችም፣ ተንቃ አልቀረችም። መሥዋዕቷን በቤተ መቅደሱ አቅርባለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞች ወንድ ልጅ እንድትወልዱ የተባረከች ሴት ልጅ እንድትወልዱ እስቲ ጸልዩ። ምንም ይሁን ልጅ ስጠኝ አትበሉ፣ የተባረከ ልጅ ስጠኝ በሉ። እሺ። አዎ፣ ለሀገር ሸክም፣ ለወገን ሸክም፣ ለቤተሰብ ሐዘን የሆኑ አሉ። እግዚአብሔር ሆይ ይህን ታሪክ የልጆችን ታሪክ ለውጠው በሉ። ይለውጣል እግዚአብሔር። በልጄ እጦራለሁ፣ በልጄ እደሰታለሁ ብላችሁ በልጆቻችሁ ያዘናችሁ ቅዱስ ገብርኤል ታሪኩን ቀይር በሉት። እሺ፣ ይቀየራል። የልጆቻችሁ ታሪክ ይቀየራል። እናት አባቶች ግንዱ ከጸለየ ግንዱ ከጸለየ ግንዱ ጤነኛ ከሆነ አባቱም አጫሽ ልጁም አጫሽ ከሆነ ልጁም ጠጪ አባቱም ጠጪ ከሆነ በየት ይድናል? አያችሁ፣ ወይ በልጁ ወይ በእናት በአባቱ መባረክ አለበት፣ በአንዱ መባረክ አለበት። ወይ ልጆች እናት አባታችሁ እንዲድኑ ጸልዩ፣ ወይንም እናት አባቶች ልጆቻችሁ እንዲድኑ ጸልዩ። እናቶቼ አባቶቼ፣ ጸሎት ይቀይራል። ጸሎት የማይቀይረው የለም። ጸሎት ይቀይራል። አዎ፣ ያን ውርደት ለሐና ያራቀላት እግዚአብሔር ውርደታችሁን ያርቅላችሁ፣ ከፍታችሁን ይጨምርላችሁ፣ ቅድስናችሁን ይጨምርላችሁ። እግዚአብሔር ጸሎታችሁን ይስማችሁ። የአቡነ ሀብተ ማርያም አባት ፍሬ ቡሩክ፣ እናታቸው ደግሞ ዮስቲና ትባላለች። እነዚህ ባልና ሚስት ተጋብተው ሀብት ሞላ፣ ተረፈ። ቤቱ፣ እርስቱ፣ ገንዘቡ፣ ወርቁ በሙሉ በጣም በምድር ላይ አላቸው ከሚባሉ ሀብታሞች አንደኛ ነበሩ። ክብር ለመድኃኔዓለም ይሁን። በምድር ላይ ያለው ነገር ሁሉ ሁሉ አላቸው፣ ሁሉ ተርፏቸዋል። ግን ልጅ አልነበራቸው። ማን ይወርሰናል? ለማን እናወርሰዋለን? ስለዚህ እግዚአብሔር ልጅ እንዲሰጠን መጸለይ አለብን እያሉ ቤተ መቅደስ እየሄዱ እየጸለዩ ከዕለታት አንድ ቀን
መጽሐፍ ቅዱስ ስታነብ ዮስቲና ቅዱስ መንፈስ ወደ እሷ መጣ። ክብር ለመድኃኔዓለም ይሁን። ያነበበችው ጥቅስ የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ያለውን ቃል ነበር ያነበበችው። መጽሐፍ ቅዱስ አንብቡ፣ ወንጌል አንብቡ። ወንጌል ማለት የምስራች ማለት ነው። የምስራቹ በልባችሁ ይመጣል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ምን ማድረግ እንዳለባችሁ፣ አዎ ቅዱስ ጳውሎስ እንደተናገረው፣ አዎ በሮሜ ምዕራፍ 8 ቁጥር አዎ 26 ላይ እንደተናገረው እንዲህ የሚል ቃል ሰፍሮ እናገኛለን። እንዴት እንደምንጸልይ አናውቅምና ይላል። መንፈስ ቅዱስ በውስጣችን ይቃትታል ይላል። ክብር ለመድኃኔዓለም ይሁን። በማይነገር ስጦታ አዎ መንፈስ ቅዱስ እንዴት እንደምንጸልይ ለማስተማር መንፈስ ቅዱስ በውስጣችን ይቃትታል ይላል። አዎ ስለዚህ እንዴት መጸለይ እንዳለብን መንፈስ ቅዱስ ይመራል። ስለዚህ በማቴዎስ 16 26 ላይ ያለውን እንዲህ የሚለውን ቃል አነበበ ይችላል። ዓለሙን ሁሉ ቢያተርፍ ነፍሱን ቢያጣ አዎ ምን ይጠቅመዋል የሚለውን ዮስቲና አነበበች። ታዲያ ይህ ሁሉ ሀብት ምን ያደርግልኛል? ይህ ሁሉ ንብረት ምን ያደርግልኛል? ይህ ሁሉ የተሰበሰበ ሀብትና ንብረት ምን ያደርግልኛል? አለችና በሌሊት ማለዳ ቤቷን ከፍታ ወደ ጫካ ምድረ በዳ ሄደች። ክብር ለሱ ይሁን። እስቲ አመስግኑት እግዚአብሔር። እኔ በጫካ ገብቼ በፍርቁታ በዋሻ ገብቼ አውሬ ይብላኝ፣ በቃ ሀብቴ ንብረቴ ምን ያደርግልኛል? ልጅ የለኝ። አዎ ስለዚህም ምን ያደርግልኛል ብላ ሌሊት ተነስታ በሯን ሳትዘጋ ልም ባለ ምድረ በዳ ጫካ ውስጥ ገባች። ክብር ለእግዚአብሔር ይሁን። እሱ ይጥራችሁ፣ እሺ፣ እሱ ይባርካችሁ። ከዛ በኋላ እግዚአብሔርን እየፈለገች ፍርኩታ ለፍርኩታ ጫካ ለጫካ ነብሩ፣ ጅቡ፣ እባቡ፣ አንበሳው በሚርመሰመስበት በዛ በጫካ ውስጥ እየፈለገች ማንን ንገሩኝ፣ እግዚአብሔርን እየፈለገች የት አገኘሃለሁ? አዎ እንደ አብርሃም እንደ አባቷ የት አገኘሃለሁ? እንዴት እሳይሃለሁ? የት አገኘሃለሁ? እግዚአብሔር ሆይ እኔ በዓለም ተጨማልቄ የኖርኩ ነኝ። ስለዚህ ከዚህ በኋላ አንተን እፈልጋለሁ አለ። ልቤ በእግዚአብሔር ጸና። ክብር ለመድኃኔዓለም ይሁን። አዎ ልቧ በእግዚአብሔር ጸና። ወደ ጫካው ሄደች። ነገሩ መሸ። ቀኑ ሲመሽ ትንሽ ዋሻ አፏ ክፍት የሆነ ትንሽ ዋሻ ጀችና እዛች ዋሻ ውስጥ ተጸልያ ተጠግታ ለመኖር አዎ እዛች ወደ ዋሻዋ ገብታ ቁጭ ስትል ለካ ያች ዋሻዋ ትልቅ ግዙፍ የሆነ የእግዚአብሔር ቅዱስ አዎ መናኝ ባህታዊ ያለባት ዋሻ ነሯለች። እሷ አላወቀችም። ዋሻ አገኘው ብላ ገባ አለች እና ጠጋ ብላ ጉጃል አይታይም። ቅዱሱና እየጸለየ ዳዊት እየደገመ ነበር። ከዛ በኋላ መለስ ብሎ ሲያይ እቺ ሴት አያት። ጸሎቱን ጨረሰና አንቺ ዘማዊ ሴት እኔን ከዚህ ዋሻ ልታወጪ እኔን ልታሳስቺ ሰይጣን ልኮሽ መጣሽ አላት። ደነገጠች። ኧረ እኔ ጌታዬ በዚህ ጫካ ውስጥ ሰው ይኖራል ብዬ አላሰብኩም። አንተንም ለማሳት አልመጣሁም። እኔ በሕግ የተዳርኩ ሕጋዊ ባል ያለኝ ነኝ አለችው። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አማተበ፣ ባረከ። ዝም ብላ ቁጭ አለች፣ አሮጠች፣ አምናለች። እግዚአብሔር እንደሚቀበላት አምናለች። ከዛ በኋላ ከየት መተሻል አላት። ለምን መጣሽ ወደዚህ ጫካ ውስጥ? እዚህ ያለው ነብርና አንበሳ ጅብና ዘንዶና እባብ የሞላበት ጫካ ነው። እዚህ ጫካ ውስጥ ለምን መጣሽ አላት። አሁን የምነግራችሁ ስለ አቡነ ሀብተ ማርያም እናት ነው። ጌታዬ ብዙ ሀብት ንብረት አለኝ፣ ልጅ አልወለድኩም። ነገር ግን እግዚአብሔር አምላካችን እሱ
ዓለምን ቢገዛ ቢሄዳ ነፍስን ካጣ ምን ይጠቅመዋል የሚል ቃል አግኝቼ ልቤ ተመስጦ እግዚአብሔርን ፍለጋ ነው የወጣሁት። ትዳርም አለኝ ቤትም አለኝ ንብረትም አለኛል። ተመልሰሽ ወደ ባልሽ ወደ ቤትሽ ሂጂ አለ። ወደ ባሌ አልመለስም፣ ግን ካንተ ለያለሁ። እቺ ሴት በእምነት የጸናች የተቀደሰችም የተባረከችም እንደሆነ አወቀ። ምክንያቱም በጾም በጸሎት በምጽዋት የደከመች ብዙ ስራ የሰራች ደግ ርኅሩህ ቅድስት ናት። ደስ ይበላችሁ። ክብር ለመድኃኒዓለም የበቃች ነበረች። ከዛ በኋላ አይ አንቺ ሴት አላ ስሚ አላት። አሁን ተመልሰሽ ቤትሽ ክፍት ነው። ተመልሰሽ ወደ ባልሽ ሂጂ። ባልሽ እየጠበቀሽ ነው። ወንድ ልጅ ትወልጃለሽ። ያ የምትወልጂው ወንድ ልጅ አዎ ጽድቁ ከምድር እስከ ሰማይ ይደርሳል። ደስ ይበላችሁ። ክብር ለመድኃኒዓለም። ለዓለም ብርሃን ይሆናል። ወንድ ልጅ ትወልጃለሽ። እግዚአብሔር ይህንን የምስራች እነግርሽ ዘንድ ወደ እኔ ልኮሻል አላት። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ። እነሆ እቺ ሴት እንግዲህ እግዚአብሔር ከተናገረ ይሁንልኝ ይደረግልኝ ወደ ቤት የመለሳለሁ ብላ ወጥታ ሄደች። ክብር ለመድኃኒዓለም ይሁን። ስትወጣ ያወቅ አልነበረም ከቤቷ፣ ስትገባም ያወቅ አልነበረም ከቤቷ። እነሆ ወደ ባሏ ገባች። አቡነ ሀብተ ማርያም ቅዱሱ አባት አዎ ከእናትህ ሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ የተባለለት ያ ሀብተ ማርያም። ሀብተ ማርያም ማለት የማርያም ሀብት ማለት ነው። ክብር ለመድኃኒዓለም ይሁን። የማርያም ሀብት፣ የማርያም ገንዘብ፣ የማርያም ንብረት ነው ወገኔ። ክብር ለመድኃኒዓለም ይሁን። በእመቤታችን ስም የተሰየመ ነው። ስለዚህም እሱ አዎ ነሐሴ 26 ቀን ተጸነሰ። ደስ ይበላችሁ። ክብር ለመድኃኒዓለም። ግንቦት 26 ቀን የተባለው መልኩ ውበቱ ልዩ የሆነ ዓለሙን የሚያበራ በእግዚአብሔር ፊት ታላቅ ይሆናል የተባለው ወንድ ልጅ ግንቦት 26 ተወለደ። ክብር ለመድኃኒዓለም። ስሙም ሀብተ ማርያም ተባለ። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ በመወለዱ ብዙዎች ደስ ይላቸዋል። እነሆ ይህ ጻድቅ ኃጥአንን ማርልኝ፣ ከሲኦል ነፍሳትን አውጣልኝ እያለ የሚጸልይ ጻድቅ ነው ብሏት ነበርና፣ አዎ በየቀኑ ነፍሳትን ከሲኦል እንዲያወጣ እግዚአብሔር ቃል ኪዳን ሰጥቶታል። ደስ ይበላችሁ። ክብር ለመድኃኒዓለም ነው። በምድርም አምስት መቅሰፍቶችን እንዲያድን ቃል ኪዳን ተቀብሏል። ስም በሚጠራበት ሁሉ መብረቅ አያርፍም፣ ረሃብ የለም፣ ቸነፈር የለም፣ የተስቦ በሽታ የለም፣ የእሳት ቃጠሎ የለም። እነዚህን አምስት ቃል ኪዳን ሰጥቻለሁ አላቸው። ክብር ለመድኃኒዓለም። ሌላው በጨጓራ በሽታ የሚሰቃይ በጨጓራ በሽታ የሚሰቃይ የአፍ ሽታ ጠረን ያለበት አዎ በአቡነ ሀብተ ማርያም የተሰየመውን ሎሚ ቢበላ ከጨጓራው ካፍ ጠረን ከሽታ ከሆድ ቁርጠት ይድናል ብሎ ቃል ኪዳን ገባላቸው። ከምን ለበደረ በሎሚው። እግዚአብሔር ይመስገን። እግዚአብሔር የተመሰገነ። እናቶች አባቶች አቡነ ሀብተ ማርያም ፈቅደውና ወደው ወደ እናንተ ስለመጡላችሁ እንኳን ደስ አላችሁ። ክብር ለመድኃኒዓለም። እንኳን ደስ አላችሁ ወገኖች። እግዚአብሔር የተመሰገነ ይሁን። እችን ቤተ ክርስቲያን በቅዱሳን ጸሎት ያጸናት መድኃኒዓለም ስሙ የተመሰገነ ይሁን። ጻድቃን ቅዱሳን ሲወለዱ ሰይጣን ይከፋል። ጻድቃን ቅዱሳን ሲበዙ ሰይጣን ይጠፋል። የእግዚአብሔር ቸርነትና ምሕረት የቅዱሳን ጸሎት ኢትዮጵያን ይጠብቅልን። ሁላችሁም በዚህ ሚዲያና በዚህ ዩቲዩብ የምትከታተሉ በቀጥታ ከማንም ጋር ሳይገናኝ ወደ ደብራችን አካውንት በተቀመጠው የኢትዮጵያ ንግድ ባንክ 1034 6995 592
አባይ ባንክ 94 32 11 93 32 25 20 11 የቤተክርስቲያናችን አካውንቶች ናቸው። በእነዚህ ገቢ በማድረግ ቤተክርስቲያናችን እንድታግዙ ነው ጥሪያችን እናስተላልፈው። አምላካችን እግዚአብሔር ባቡነ ሀብተ ማርያም ስለባረከን እናመሰግናለን። ቸነፈሩን ረሃቡን ችግር ያለበትን ሁሉ መድኃኒዓለም ፈውሰን ቸርነት ይርዳን። አባታችን አይናችን ነሽ ማርያም አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። እኔ እናት ተጎንብሰው ነበር የመጡት። እንደምን አላችሁ? እንዴት አደራችሁ? እኔ አላቅም ንግግር ኮልታፋ ነኝ አልችልበትም። እግዚአብሔር ጥበቡ ብዙ ነው። አልጋ ላይ ውዬ ተሽመድምጄ ተጀመረኝ 10 አመቴ ነው እመሙ። ምንም ሁለመኔ ስቷለቅ ያለው ልጆቼ ናቸው የሚያቀላጥፉኝ። በጣም በጣም ተጎድቼ ድቅቅ ውድቅ ብዬ ነበረ። ተረስ ልረሳ ምንም አልቀረም። እዚህ በስልክ ሰምቻለሁ ብላ ልጄ እንሂድ አለችኝ። አልሄድም አልኳት። አመጣችልኝ ጠበሉንና እምነቱን። ቀባሁት ሰውነቴን። ስቀባው ታልጋው ላይ ተነስቼ መሬት ወረድኩኝ። ይህስ መላ ሰጥቶኛል እንግዲህ እሄዳለሁ ብዬ መጣሁ ወደዚህ። ስመጣ በእግሬን የመጣሁት እየተንፏቀቅሁ መጣሁኝ። እዚህ ገባሁ። ወር ከ15 ቀኔ ነው። እግዚአብሔር ይመስገን ተፈትቼ ይኸው በእግሬ መራመድ ችያለሁ። ተቆላልፌ ነበረ፣ ይኸው ተፈታልኝ። ሁላችሁንም እንደኔ ይድረስላችሁ። ጎረቤታቸው ስኳረ ይሄኛው ወደዚህ እንዳይተላለፍ ይቆረጥ ተብሎ ተወሰነበት። እንዴት ሆን ካለችው ቅድም ነግሬያቸዋለሁ አይደል? አይ እንግዲህ እንድቆረጥ ተወስኖብኛል አላት። ያቺ መልካም ጎረቤት ጎረቤቶቻችሁን መልካም ያድርግላችሁ። መልካም ጎረቤት ስለሆነች የአቡነ ሀራ ድንግልን እምነት ጸበል እስቲንካ ቀባው አለቻቸውና ተቀቡ። ከዛ ጫማ እግራቸው ላይ ፈነዳ። ከዛ የዘንጋዳ ውሃ የሚመስል ወደ ታይ ሲወርድ አዩ። ከዛ ያበጠው ጎደለ። ከዛ መጨረሻ ላይ እንዲያው እረፍትም አገኘው፣ ጥሩ ስሜት ይሰማኛል አሉ። ከዚያ በመጨረሻ ላይ ያ የቆሰለው የፈነዳው ዳነ፣ ደረቀ። እስቲ ልሂድ ሐኪም ቤት ሲባል ሐኪም ቤት ሲሄዱ ምንም ነገር የለብህም፣ ስኳር የሚባል ምልክትም አያሳይም፣ ነፃ ነህ ተባሉ። ስማቸውን አላቅም፣ ቦታቸውንም አላቅም። እኔ አቡነ ሀራ ድንግል ሲባሉ ሰምቼ አላቅም፣ ግን ይኸው መጣሁኝ። ሳላውቃቸው እሳቸው አውቀው አድነው ይመጡ ብለው ምስክርነት ሰጥተዋል። ትልቅ ሰውዬ ለሌላቸው ስ እግዚአብሔርን አመስግኑ። የዚች ልጅ ነገር ደግሞ ሰው ያረጉሽ ማን ናቸው? ጻድቁ አቡነ ሀራ ድንግል ከወደቁበት ከተጣልኩበት ቦታ ነው ያነሱኝ። ሰው ጥሎኝ ዘመድ የለኝም። ሁሉም ሰው ጥሎኝ ሲሄድ 11 ዓመት ሙሉ ጸበል ነበርኩ። በጣም ዘመዶች ሁሉም ሰው ጥሎኝ፣ ከዛ ጻድቁ አቡነ ሀራ ድንግል አሁን 3 ዓመት ነው እዚህ። በጣም እጄ እግሬ አይኔ ሁሉ አይሰራም ነበር፣ ጭንቅላቴም አይሰራም ነበር። መንገድ ላይ ታክሲ መራመድ አልሄድም፣ እንደ ሰው ታክሲ ወጥቼ መሄድ አልሄድም አልችልም ነበር። አሁን ግን ጻድቁ አቡነ ሀራ ድንግል ጆሮዬ ላይ ያለውም ጭንቅላቴ ላይ ያለውም እግሬ ላይ እንደንትን እንደ ቁስል ነው ፈንዱት የወጣው። ተላልጡ ጣቶቼ ሁሉ አልቀሩም። ሆዴ ውስጥ ያለው አውሬ፣ እባብ፣ እንሽላሊት ያልወጣ ነገር የለም። የቡና ተላ፣ በቃ የተጠበሰ ስጋ ያልወጣ ነገር የለም። እግዚአብሔር ይመስገን። አባታችን ጻድቁ አቡነ ሀራ ድንግል ማንም እንደሌለኝ አባት እናት ሆኖ ደግፈውኝ ለጻድቁ ለአቡነ ሀራ ድንግል ዛሬ ግን እንደ ሰው ከሰው ጋር እኩል መቆም ጀምሬያለሁ። እግዚአብሔር ይመስገን። ጻድቁ ክብር ምስጋና ይግባቸው። እልል ብላችሁ አመስግኑኝ። ለእኔ የደረሰ ጻድቁ አቡነ ሀራ ድንግል ለእናንተም ይድረስላችሁ። ንስሐ ገብታችሁ ከመጣችሁ ካመናችሁ ጻድቁ ሁሉ ነገር ያደርጉላችኋል። እግዚአብሔር ይስጥልኝ። የጻድቁ የአቡነ ሀራ ድንግል እምነትና ጸበል መጣልኝ። ለረጅም ዓመታት ባለቤቴ በማህፀን ካንሰር እየተሰቃየች ነበር። ደም ይወጣ ነበረ ከማህፀኗ። ለረጅም ዓመታት ከ12 ዓመት በላይ ደም ይፈሳት ነበር በማህፀን ካንሰር በሽታ። የጻድቁ አቡነ ሀራ ድንግልን እምነት ቀባውኝ። እኔ የምኖረው አሜሪካን ነው። ጻድቁ አቡነ ሀራ ድንግል ቤቴን ጎበኙት። ሂዳ ስትመረበር ከ7 ቀን በኋላ ነፃ ነች ተባለች ከካንሰር ከማህፀን ካንሰር። ጻድቁ አቡነ ሀራ ድንግልን ልልብላችሁ አመስግኑልኝ ብሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አስካለ ማርያም እባላለሁ። ድንቅ ታምር እጅግ ብዙ ነው። ከብዙ አንዱ ጫጓራዬን ያመኝ ነበር። ያብይ ጾም ሲመጣ ሁሌም ጾምን አልጾምም ነበር። እዚህ መጥቼ ጸበሉንና ምነቱን ይጄ አንድ ላይ አርጌ ጾሙ ከመግባቱ በፊት ጠጣው። እስከ 6 ሰዓት መቆየት የማልችለው ባቡና አራድ እንግል ጸበል ድኜ እስከ 11 ሰዓት እስከ 12 ሰዓት ጾምኩኝ። እናም አቡነ አራድ እንግልን አመስግኑ ለልበሉ። በዛ አካባቢ ገዳሙ እንዲገደም ነው እግዚአብሔር የፈቀደው ማለት ነው። ይሄን ዛሬ አይደለም መነግራችሁ፣ ገና መጀመሪያ የተነገርኳችሁ ነገር ነው። ስለዚህ ወደዛ ልፍ አድርጎ መቼም ለገበሬዎቹ የሚያስፈልገውን ነገር ካሳ ርሻቸው ስለሆነ ያስፈልጋል። እሱን አድርገን ይሄን ገዳም አድርገን የላኛው ደግሞ ቤተክርስቲያን እንዲሆን፣ በዚህ በኩል ደግሞ በጠበሉ ጋር አሁን ጠበሉ የፈለቀበት አካባቢ ትልቅ አዳራሽ ሰርተን በዛ ላይ ገሉ የሚነበብበት ወንጌል የሚሰበክበት፣ መጀመሪያ ገሉን ሰምቶ ወንጌል ሰምቶ ከተማረ በኋላ ወደ ጥምቀቱ ይሄዳል። የፈቀደላችሁ የአቡነ ሐራ ድንግል ወዳጆች፣ የቅድስት ክርስቶስ ሰምራ ወዳጆች፣ የቅዱስ ሚካኤል ወዳጆች ኑና ስራ ስሩ። ገንዘብም ዕውቀትም ሀብትም ጉልበትም ያላችሁ ወደዚህ ጋ ኑና አብረን በትብብር በአንድነት ዕውቀታችንን ጉልበታችንን ገንዘባችንን ማተሪያሎቻችንን አዋተን ድሃውም ሀብታሙም ትንሹም ትልቁም ሁላችንም በአንድነት ሆነን ይህንን ገዳም እንድናለማውና የሰው ሕይወት የሚድንበት ሰው የሚፈወስበት ሰው የሚድንበት በነፍስም በስጋ የመንግሥተ ሰማያት ዜጎች የሚሆኑበት ትልቅ ሥራ የሚሰራበት ትልቅ ዋሻ አለ። እንደምታዩት ይሄ ዋሻ ነው። እንግዲህ ከታች ደግሞ ወንዝ ነው። ወንዙ ራሱ ልማት ያለማል፣ ብዙ ስራ ይሰራበታል። ወደፊት በዚህ የጓሮ እሸት የሚመረትበት ይሆናል። ስለዚህ ሁሉም ስራ ላይ እንዲውል ሁላችሁም በርብርብ እንድንሰራ ጥሪዬን አስተላልፋለሁ። የአባታችን ደጁ ይስፋፋ አይደለም። ድንጋይ በቀደም ጸበልተኛ ነው፣ አሸዋም እዚህ ወንዙ ነው ያወጣ ነው። ሲሚንቶ ያስፈልገናል። ስለዚህ ይሄንን እንድታደርጉላችሁ እዚህ የቆማችሁ ተመልካች ታዛቢ እንዳትሆኑ፣ የሴቶች ለብቻ አዳራሽ፣ የወንዶች ለብቻ አዳራሽ እያደረግን ይሄንን የምናደርገው ግን መሬት ሲገዛ ነው። መሬት ለመግዛት ግን የምታዩ የምትመለከቱ የምትሰሙ አካውንቱ 1023612424 ነው። ስሙ አያት ደብረ ሰላም ዋሻ ቅዱስ ሚካኤል ሰበካ ጉባኤ ነው የሚለው። በዚህ መሰረት ማገዝ ትችላላችሁ። እባካችሁ ላላወቁ አሳውቁ፣ ላልሰሙም አሰሙ፣ ተረባረቡ። ያስተማረን የመከረን አምላካችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። አባታችን ሆይ